የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። ሰራዊቱ ሁለተኛውን ምዕራፍ የህልውና ዘመቻ መጀመሩ ተሰምቷል። አየር ኃይል በአማጺው በተመረጡና በተጠኑ ሁለት ቁልፍ ቦታዎች የአየር ድብደባ መፈጸሙ ተገልጿል። ሩሲያ በድጋሚ ከኢትዮጵያ ጎን እንደምትቆም አስታውቃለች ተብሏል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። በዶክተር አብይ የሚመራው የፌዴራል ጦር በትግራይ ክልል በአማጺው ላይ የማጥቃት እርምጃ በይፋ መጀመሩ ተገልጿል። አየር ኃይል በአማጺው ቁልፍ ቦታዎች የተሳኩ የአየር ድብደባዎችን ማድረሱ ተሰምተዋል። ሰራዊቱ የሁለተኛውን ምዕራፍ የህልውና ዘመቻ በአጠረ ጊዜ ውስጥ ማጠናቀቅ እንዲችል አቅጣጫ መቀመጡ ተገልጿል። መንግሥት ሰሞኑን በሰጠው መግለጫ ሰራዊቱ አማጺውን እያሳደደ ወደ ትግራይ እንደማይገባ አሳውቆ እንደነበር ይታወቃል። ሆኖም ግን አሁን በወጣ መረጃ መንግሥት አማጺው ዳግም ስጋት መሆን በማይችልበት ደረጃ እስኪደርስ ድረስ በተመረጡና በተጠኑ በአማጺው ቁልፍ ቦታዎች ላይ እርምጃዎቹን እንደሚወስድ ገልጸዋል። ሁለተኛው ምዕራፍ የሕግ ማስከበር እርምጃ የሚወሰደው በርካታ ሺህ ወታደር ወደ ትግራይ በመላክ ሳይሆን በዋናነት በአየር ኃይል በሁሉም አማራጮቹ በድሮንና ጄቶቹ የሚፈጸም ይሆናል ተብሏል። የፌዴራል ሰራዊቱ አማጺውን እያሳደደ ወደ ትግራይ ክልል በስፋት መግባት ሳያስፈልገው የቡድኑን ስትራቴጂካዊ ቦታዎችን ለይቶ በመምታት ቡድኑን ሽባ ለማድረግ እንደሚሰራ ተገልጿል። በዚህም አየር ኃይል ከዛሬ ዕለት ጀምሮ ሁለተኛውን ምዕራፍ የህልውና ዘመቻ እርምጃ መውሰድ አንድ ብሎ መጀመሩ ተገልጿል። አየር ኃይል በሽሬ በሁለት በተመረጡ ቦታዎች የተሳካ የአየር ድብደባ ፈጽመዋል። አየር ኃይል በተዋጊ ድሮንና ጀቶቹ አማካይነት በቡድኑ ቁልፍ ስፍራዎች ላይ የተሳኩ የአየር ድብደባዎችን መፈጸሙ ተነግሯል። የአየር ድብደባዎቹ በዋናነት የአማጺውን ተዋጊ ማሰልጠኛና የጦር መሳሪያዎቹን ኢላማ አድርጎ የተፈጸመ መሆኑ ተገልጿል። በዚህም የታሰበውን ኢላማ በመምታት በአማጺው ላይ እጅግ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ እንደተቻለ ተነግሯል። በመጀመሪያውና በድሮን በተፈጸመው የአየር ጥቃት ሶስት የቡድኑ ወታደራዊ ማሰልጠኛ ማዕከላት እንደተመቱ ተሰምተዋል። በእርምጃውም ሁሉም ተዋጊ ማሰልጠኛ ጣቢያዎቹ እንዲወድሙ ተደርገዋል። በዛሬው የድሮን ድብደባ ከወደሙት ማሰልጠኛ ማዕከሎቹ ውስጥ ሁለቱ ከአንድ ሳምንት በፊት አገልግሎት መስጠት የጀመሩና በየቀኑ በሺ የሚቆጠር ተዋጊ አሰልጥነው ሲያስመርቁ የነበሩ ናቸው ተብለዋል። ቡድኑ በእነዚህ ማሰልጠኛ ማዕከሎቹ ተዋጊ አሰልጥኖ የሚያስመርቀው በሶስት ቀን ስልጠና ብቻ መሆኑም ተገልጿል። አየር ኃይል የፈጸመውን የአየር ድብደባ ተከትሎም በአሁኑ ሰዓት አማጺው ከፍተኛ ድንጋጤ ውስጥ መግባቱም ተገልጿል። አየር ኃይል የቡድኑን ተዋጊ ማሰልጠኛዎችን እያደነ አንድ በአንድ እያወደማቸው ይገኛል። ባለፉት ሁለት ወራት ጊዜ ውስጥ ብቻም ከ15 በላይ የአማጺው ተዋጊ ማሰልጠኛ ማዕከሎቹ በተለያዩ ከተሞችና አካባቢዎች እንዲወድም ተደርገዋል። በተለይም ደግሞ በመቀለና አካባቢያ በርካታ የአማጺ ተዋጊ ማሰልጠኛ ማዕከሎች ወደ አመድነት እንዲቀየሩ ተደርገዋል። ቡድኑ እነዚህን የአየር ኃይል ጥቃቶችን ተከትሎ ነበር በሽሬ ከተማ ተጨማሪ ወታደራዊ ማሰልጠኛዎቹን በማዘጋጀት ስልጠና ሲሰጥና ሲያስመርቅ የነበረው ተብሏል።
ሆኖም ግን ከእይታ ተሰውረው የስለላ የመረጃ ማቀበልና የማውደም ስራን በአንድ ጊዜ አቀላጥፈው በሚሰሩት ድሮኖች የሽሬ ወታደራዊ ማሰልጠኛ ማዕከሎቹም ዶግ አመድ ተደርገዋል። ሁለተኛውና በፈጣን ተዋጊ ጀቶች የተፈጸመው የአየር ድብደባ ደግሞ የቡድኑ ከባድ መሳሪያዎችና ወታደራዊ ተሽከርካሪዎችን ኢላማ ያደረገ መሆኑን የመረጃ ምንጮች ይፋ አውጥተዋል። በዚህም በርካታ አማጺው ከባድ መሳሪያዎችና ተሽከርካሪዎቹን ቆልፎ ባስቀመጠበት መጋዘን ወደ አመድነት እንዲቀየር ተደርጓል። በአየር ድብደባውም 10 የሚሆኑ ታንክና መድፍ፣ ቁጥሩ በጣም ብዙ ዲሽቃና ሞርታር እንዲሁም ሌሎችም መለዋወጫዎች እንዲወድሙ መደረጋቸው ተሰምተዋል። በዚህም አማጺው ለክፉ ጊዜ ብሎ የደበቀው ዋነኛውና መተማመኛ ከባድ መሳሪያውና ተሽከርካሪውን እንዲያጣ ተደርጎ ከፍተኛ ኪሳራ ውስጥ እንዲገባ ተደርጓል። አየር አልባ አነፍናፊ ድሮኖቹ አማጺው የደበቃቸውና ቆፍሮ የደበቃቸው መሳሪያዎች ባሉበት እያወደማቸው ይገኛል። በዚህም አማጺው ዳግም አቅም ኖሮት የሀገር ሉዓላዊነትን እንዳይደፍር እያደረጉት ይገኛል ተብሏል። መንግስት ሰሞኑን ባወጣው መግለጫ ሰራዊቱ አማጺውን እያሳደደ ትግራይ ድረስ እንደማሄድ መግለጹ ይታወቃል። መንግስት ይህንን የሚያደርገው የሚደርሰውን ኪሳራ ለማስቀራት መሆኑንም ገልጸዋል። መንግስት በዚሁ መግለጫው አማጺው ዳግም ስጋት መሆን እንዳይችል ለማድረግ የሚወስደውን እርምጃ ግን አጠናክሮ እንደሚቀጥል ማረጋግጠዋል። ቡድኑ የሰራዊቱን ወደ ትግራይ መገስገስ ይፈልገዋል። የፌዴራል ሰራዊቱ ወደ ትግራይ ጥሶ በመግባት ማጥቃት ሲጀምር አማጺዋት ማትረፍ ይጀምራል። የምዕራባውያን ማስፈራሪያና ጫናው ተጠናክሮ ይቀጥላል። ማዕቀብና ማግለሉ ተባብሶ ይቀጥላል። በዚህም የዶክተር አብይን መንግስት በኢኮኖሚውም በወታደራዊ አቅሙ በማዳከም ምዕራባውያን የሚፈልጉትን እንዲያደርጉ ያግዛል። አማጺውን ወደ ፌዴራል መንግስቱ የመመለስ ስራቸውንም ያቀላጥፍላቸዋል። የፖለቲካ ተንታኞቹ ለዚህም ሲባል ነው ሰራዊቱ ወደ ትግራይ የሚያደርገውን ግስጋሴ ለጊዜው ገታ በማድረግ ባለበት እንዲቆይ ተደርጎ በአየር ኃይል በኩል አማጺው የማዳከም ስራው ተጠናክረው እንዲቀጥሉ የተደረገው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ባስተላለፉት መልእክታቸው ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ማለታቸው ይታወቃል። የህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው ብለዋል ጠቅላይ ሚኒስትሩም። እኛ እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውን ጭምር ነው። የዘመቻው ግንባሮችም ብዙዎች ናቸው። አንዳንዶቹ ፊት ለፊት የሚፈጸሙ ሲሆን፣ አንዳንዶቹ በወጥመድ መልክ የሚከናወኑ መሆናቸውን ገልጸዋል። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት መሆኑንም ተናግረዋል። የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህ በእንዲህ እያለ የሽብር ቡድን አባላት ላይ እርምጃ መወሰዱ ተገልጿል። የሺኔ ቡድን አባላቱ በምዕራብ ሐረርጌ ዞን በሚኤሶ ወረዳ የሽብር ተግባር ሊፈጽሙ ሲንቀሳቀሱ በአካባቢው እጸታና የህብረተሰብ ተሳትፎ እስከ ጉቢ ቦርዶዴ ወረዳ በመከታተል እርምጃ እንደተወሰደባቸው የሚኤሶ ፖሊስ ጽህፈት ቤት ኃላፊ ሳጅን ኦላና አህመድ ገልጸዋል። የምዕራብ ሐረርጌ ዞን አስተዳደር ጸጥታ ቢሮ ኃላፊ አቶ ታምሩ ኢደቻ እንደተናገሩት ከሚኤሶ ወረዳ እስከ ጉምቢ
ቦርዶ ዴ በተካሄደ ኦፕሬሽን 18 የሽኔ ቡድን አባላት ላይ እርምጃ መወሰዱን ገልጸዋል። አራት አባላቶቻቸው ደግሞ ከያዙት 11 የክላሽንኮቭ ጠመንጃና 14 ሙሉ የጥይት ካርታ ጋር መማረካቸውን ኦቢኤን ዘግቧል። ይህ በእንዲህ ያለ ሩሲያ በኢትዮጵያ የሚደረገውን የመልሶ ማቋቋም ተግባር እንደምትደግፍ አስታውቃለች። ሩሲያ በኢትዮጵያ በጦርነት ምክንያት የደረሰውን ጉዳትና ውድመት መልሶ ለማቋቋም የሚከናወኑ ተግባራትን ትደግፋለች ሲሉ በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ቴርኬሂን ተናግረዋል። ድጋፍ ለማድረግ ይረዳ ዘንድም በጦርነቱ ምክንያት የደረሰውን ውድመትና በመሰረታዊነት የሚያስፈልጉ ነገሮችን ለማወቅ ጥረት እየተደረገ መሆኑንም አስታውቀዋል። አምባሳደሩ በተለይም በመሰረተ ልማትና በተቋማት ላይ ከደረሰው ጉዳትና ውድመት አንጻር መልሶ ግንባታው ብዙ ጥረት ይፈልጋል ብለዋል። በዚህ ሂደት ተግባራዊ እንቅስቃሴ ለማድረግ የእኛ ድርሻ ምን መሆን እንዳለበትም እያሰብን እንገኛለን ሲሉ ገልጸዋል። እንደ አምባሳደሩ ገለጻ የሀገራቸውን መንግስት ድጋፍ ለማድረግ በኢትዮጵያ መንግስት በኩል የተጠቃለለው የጉዳት ሪፖርት እስከሚወጣ ይጠብቃል ብለዋል። በመቀጠልም የመልሶ ማቋቋም ስራው እንዴት መሆን እንዳለበትና የሩሲያ መንግስት ድርሻ ምን እንደሚሆን የመለየት ስራ ይሰራል ብለዋል። ኢትዮጵያ የገጠማትን ችግር እንድትሻገር ተጨባጭና ተግባራዊ እንቅስቃሴ እንደሚደረግም አክለዋል። ይህም ብቻ ሳይሆን የኢትዮጵያ ህዝብ በሚፈልገው መልኩ ህይወቱን እንዲመራ ሩሲያ ድጋፏን ትቀጥላለች ሲሉ ገልጸዋል። የኢትዮጵያ ህዝብ መብቱ ተከብሮለት የመረጠውንና የፈለገውን ህይወት እንዲሁም እጣ ፈንታውን የመወሰን የራሱ መብት እንዲከበርለት ሩሲያ ትተጋለች ማለታቸውንም ኢዜአ ዘግቧል። አምባሳደሩ በኢትዮጵያና ሩሲያ መካከል ያለው ፖለቲካዊ፣ ኢኮኖሚያዊና ሰብአዊ እንዲሁም የትምህርትና የጤና ዘርፍ ትብብር እያደገ መምጣቱንም ገልጸዋል። የሀገራቱ ዲፕሎማሲያዊ ግንኙነት ከምዕት ዓመት በላይ መሆኑን በመጥቀስም ወደፊትም ሩሲያ በኢትዮጵያ የውስጥ ጉዳይ ላይ የሚደረገውን ጣልቃ ገብነት መቃወሟን ትቀጥላለች ሲሉም ተናግረዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።